ሌላው እጅግ በጣም አስፈላጊው የሴልስ አቲቲዩድ ጎል ነው ዓላማ ማስቀመጥ በጣም አስፈላጊ ነው ጎል ዓላማ የሌለው ሰው ወዴት እየሄደ እንደሆነ አያውቅም ዓላማ የሌለው ሰው መድረሻውን ስለማያውቅ የትም ቦታ ላይ ሲሽከረከር ጊዜውን ይፈጃል ስለዚህ ዓላማ ነገሮች በአጋጣሚ እንዲወስዱን ሳይሆን እኛ የፈለግንበት ቦታ ምን ማድረግ ነው አስቀድመን እዚህ መሄድ ፈልጋለሁ እንዲህ አይነት ገቢ ማግኘት ፈልጋለሁ እንዲህ አይነት ቢዝነስ መፍጠር ፈልጋለሁ ብለን በእኛ ምርጫ ስንጓዝ ምን ይባላል ዓላማ ይባላል በአጋጣሚ መኖር ማለት አይደለም ዓላማ ማለት የሆነ ቦታ ስለነፈሰ የሆነ ቦታ እድል ስለመጣ ዘው ብሎ መግባት አይደለም ዓላማ ያለው ሰው ምንም የተመቻቸ ነገሮች ቢገጥሙት ከዓላማው ከመስመሩ አይደለም ለምን የሚጓዝበትን ቦታ ያውቃል መድረሻውን አስቀድሞ ስላስቀመጠ ምንም አይነት እድል ምንም አይነት እንቅፋት ምንም አይነት ሁኔታዎች ከሚሄድበት መሄድ ካሰበበት ቦታ አያስተቱትም መሄድ ከሚፈልግበት ቦታ አያስተቱትም ወደሚፈልግበት ቦታ ራሱ ነው የሚሄደው ስለዚህ ዓላማ በሴልስ ውስጥ በቢዝነስ ውስጥ ያስፈልጋል ምን ማለት ነው ጎል ካላችሁ something ጎል ማለት a dream with a deadline ምን ማለት ነው ዓላማ ማለት it is a dream with the deadline ያለው ስፔሲፊክ የሆነ dream ሲጻፍ ጎል ይሆናል ማለት ነው ዝም ብሎ ዊሽ አይደለም ጎል በዚህ ቀን በዚህ ሰዓት በዚህ ሁኔታ እዚህ ጋር ደርሳለሁ ይሄን አደርጋለሁ ይሄ ይኖርኛል እንዲህ አይነት ሰው ሆናለሁ ብሎ ያ ሰው ራሱ አስቀድሞ ሲያስቀምጥ so ጎል ለምንድን ነው ለቢዝነስ ማኖች ለሴልስ ማኖች አስፈላጊ የሚሆነው ካላችሁኝ I will tell you አንደኛው ጎል እጅግ በጣም አስፈላጊ የሚያደርገው ነገር አቅጣጫ የሚሰጠን እሱ ነው መድረሻችንን ምን እንደምንፈልግ ወዴት እንደምንጓዝ ምን ያህል ነገር ማግኘት እንደምንፈልግ የኛ መሪ ሆኖ ከፊታችን ብርሃኑን የሚያሳየን መንገዱን የሚያሳየን ጎላችን ነው ምክንያቱም አጋጣሚዎች ሳይሆን እኛ ራሳችን መሄድ የምንፈልግበትን ቦታ መወሰን ስለምንፈልግ ሌላው ጎል በጣም ኤክሰል አድርገን እንድንሰራ ካለው ከነባራዊ ሁኔታው በላቀ ሁኔታ ፐርፎርም እንድናደርግ ያግዘናል ጎል የሌለው ሰው ያገኘውን ይሰራል ምክንያቱም መድረስ ከሚፈልግበትና አሁን ከሚሰራው አንፃር የሚያወዳድረው ነገር የለው so that ጎል ያለው ሰው ምን ያደርጋል ማለት ነው ወዴት መሄድ እንደሚፈልግ ስለሚያውቅ ያ ደግሞ የሚፈልገው ዓላማ ስለሆነ ይጸናል ኢነርጂ ይኖራል ኮሚትመንት ይኖራል የበለጠ ለመስራት የበለጠ ለመጣር እድል ያገኛል ሌላው ጎል ምን ያስፈልጋል ለምን ያስፈልጋል ምን ያደርግልናል ካላችሁ ጎል እጅግ በጣም ጠቃሚ የሚያደርገው ሌላው ነገር ምንድነው ካላችሁ ከብዙ አይነት ተስፋ ከሚያስቆርጡ ሁኔታዎች ተስፋ የሚሰጣችሁ ዓላማችሁ ነው ነገሮች ባይሳኩ ነገሮች የሚሆኑ ባይመስሉ ተስፋ የሚያስቆርጡ ቢመስሉ ሆፕ የሚሰጣችሁ ጎላችሁ ሁሌ ጎላችሁ ስታዩ ከእንደገና ህይወት ዘራላችሁ ምክንያቱም አሁን ያላችሁበት ቦታ አይደላችሁ እናንተ የት ናችሁ እናንተ እዛ ቦታ ናችሁ ማግኘት የምትፈልጉበት ቦታ ናችሁ ሌላው ጎል በጣም የሚጠቅመው ፕሮግረሳችንን ሜዠር ለማድረግ ያግዘናል ምን ያህል እየሰራን እንደሆነ ምን ያህል ውጤታማ እንደሆነ ምን ለካው ከጎላችን አንፃር ነው በዚህ አመት ቢዝነሴ 10 ሚሊዮን ብር ያመጣል ብሎ ያስቀምጠ ሰው አሁን ያገኛ ያለው ነገር ካቀድኩት ምን ያህል ልዩነት አለው ምን ላስተካከል ብሎ የተሻለ ለመስራት ነገሮችን በልኩ ለመለካት የሚያግዘው ዓላማ ነው ስለዚህ ሴልስ ማኖችም ዓላማ ያላቸው ሴልስ ማኖች መሆን አለባቸው እንጂ ከእጅ ወዳፍ የሚበሉ አይደለም ያገኙትን ደሞዝ ያገኙትን ኮሚሽን ያገኙትን የሆነች ነገር የበሉ ያገኙ ለሰርቫይቫል የሚኖሩ ሳይሆኑ no I will do sales and I will be successful I will do sales and I will be rich I will do sales and I will buy car I will do sales and I will buy my own home I will do sales and I will build my own company ብሎ የሚያስቡ ናቸው ዛሬ ሴልስ ያደርጉ የሚያስቡት ካምፓኒያቸው ነው ዛሬ የሚሸጡት ሽያጭ ሳይሆን የሚያዩት የትኛው ነው የሚያዩት ካምፓኒያቸው ነው የሚያዩት ስለዚህ ዛ ካምፓኒያቸው ላይ ለመድረስ ዛሬ ሴልስ እየሰሩ ነው ስለዚህ ሴልስ ስራኛ ብዙ ጊዜ የምናወራው ሴልስ is the way is not the end ሴልስ end አይደለም ምንድነው it's the way to your end ይሄን ደግሞ መድረስ የምንችለው ኢንዱን አስቀድመን ስናስቀምጥ ነው መድረስ የምፈልገው እዚህ ነው ማግኘት የምፈልገው ይሄን ያህል ነው ዛሬ የምሰራው እዚህ ጋር ነው ዛሬ የምሰራውን ሳይሆን ማየው የቱን ነው ማየው መድረሻዬን ነው ማየው የዛሬ 5 አመት እኔ እዚህ ጋር ነኝ
የዛሬ 2 ዓመት እኔ እዚህ ጋር ነኝ የዛሬ 1 ዓመት እኔ ይሄን ነገር ይኖርኛል የዛሬ 3 ዓመት እኔ እዚህ ቦታ ደርሳለሁ ስለዚህ ዛሬ እዚህ ጋር ሰራለሁ ዛሬ ከዚህ ጋር ጀምራለሁ ብለን በተስፋ እንጓዛለን በጽናት እንቀጥላለን ማለት ነው ስለዚህ goal ለየትኛውም ቢዝነስማን ለየትኛውም ሴልስማን is the most important attitude ነው the most important activity ነው ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን ጻፉልን የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ በሌላ ቪዲዮ እስከምንገናኝ መልካም ጊዜ